ሰላም ጤና ይስጥልን እንደምን አላችሁ ውድ የኢትዮ ፊዚክስ ቻናል ቤተሰቦች። በዛሬ ቪዲዮ ላይ ይዤላችሁ የመጣሁት የግሬድ 9 ዩኒት 8 ከዌቭ ላይ ስለ ዌቭ ፕሮፐርቲ የምናወራ ይሆናል። ከዚህ በፊት በነበረው ቪዲዮ ላይ ስለ ዌቭ ካራክተሪስቲክስ ለማውራት ሞክሬያለሁ። ስለ አምፕሊቲዩድ፣ ፍሪኩዌንሲ፣ ዌቭ ሌንግዝ፣ ዌቭ ስፒድ እነዚህ ላይ ለመወያየት ሞክረናል። እንዲሁም ዌቭ ኢኩዌሽን እንደሆነ አውርተናል። ዛሬ ደግሞ የምናየው ዌቭ ፕሮፐርቲ ይሆናል። ማንኛውም ዌቭ አራት ኮመን የጋራ ፕሮፐርቲ ያሏቸው እነሱም ሪፍሌክሽን፣ ሪፍራክሽን፣ ዲፍራክሽን ኤንድ ኢንተርፌረንስ ነው። ስለዚህ መጀመሪያ የምናወራው ስለ ሪፍሌክሽን ይሆናል ማለት ነው። ኦኬ ሶ መጀመሪያ let's talk about reflection. So when we say reflection, like ዌቮች እየተጓዙ የሆነ ባውንደሪ ወይም የሆነ ሰርፌስ ሲያገኙ ከዛ ሰርፌስ ጋር ተጋጭተው ይመለሳሉ። ይሄ ባውንስ ባክ ማድረጋቸው the bouncing off ወይም the turning back of wave from some surface we call it reflection ብለን እንጠራዋለን። it is the bouncing off ወይም turning back of wave ነው የሚገልጽልን። it is a turning back of wave we call it what ምን ብለን እንጠራዋለን? ሪፍሌክሽን ብለን እንጠራዋለን። ተጋጭቶ ሲመለስ ከሆነ ሰርፌስ ጋር ልክ ተጋጭቶ ሲመለስ ይሄ ፕሮፐርቲ ሪፍሌክሽን እንለዋለን። ስለዚህ ሁሉም ዌቮች ይሄን ፕሮፐርቲ ኤክስፒሪየንስ ያደርጉታል። ለምሳሌ ሳውንድ ስናወራ ወይም የሆነ ገደል ላይ ቆመን ጫፍ ላይ ወይም ባዶ ቤት ውስጥ ስትጮሁ ሳውንዱ ይሄድና ከግድግዳው ጋር ሲጋጭ ግድግዳው በጥሩ ሁኔታ ኢነርጂውን ሪፍሌክት ባክ ያደርገዋል፣ ገጭቶ እንዲመለስ ያደርገዋል። ስለዚህ ይሄ ተጋጭቶ የሚመለስ ፕሮፐርቲ ሪፍሌክሽን ይባላል። እንዲሁም ላይት ላይ ማየት እንችላለን። ላይትም ልክ ሚረር ላይ ስንለቀው ለምሳሌ let's try to explain this one using light for example. ይሄ ሪፍሌክቲንግ ሰርፌሳችን ነው፣ ሚረር ነው ብለን እንውሰድ። ስለዚህ ይሄ ለዚህ ሚረር ኢማጂነሪ ላይን ይኖረናል which is perpendicular to the mirror. so ይሄ ላይን ምን ይባላል? ኖርማል ብለን እንጠራዋለን። we call it a normal line. then there will be an incident ray የሚባለው ወደ ሚረሩ የሚመጣው የብርሃኑ ጨረር ነው። then ከሚረሩ ላይ ተንጸባርቆ የሚመለሰው ደግሞ ሪፍሌክትድ ሬይ ይባላል። ይሄ ኢንሲደንት ሬይ ስንለው ኢንሲደንት ሬይ ሲባል ይሄ ደግሞ ሪፍሌክትድ ሬይ እንለዋለን። ሪፍሌክትድ ሬይ እንለዋለን። ሶ በኢንሲደንት ሬይ እና በኖርማሉ መካከል የሚፈጠረው አንግል ኦፍ ኢንሲደንት ብለን እንጠራዋለን። አንግል ኦፍ ኢንሲደንት በኖርማሉና በሪፍሌክትድ ሬው መካከል የሚፈጠረው አንግል ደግሞ አንግል ኦፍ ሪፍሌክሽን እንለዋለን። ሶ ምንድነው የሚያሳየን? ይሄ ኢንሲደንት ሬው ልክ ሚረሩን ሲነካው ሚረሩ ኖርማሊ ሪፍሌክት ባክ ያደርገዋል። so this phenomena we call it reflection ብለን እንጠራዋለን። so ላይት ላይ ምን አለ? law of reflection ምንለው law አለ። አሁን ላይ ሎወር ግሬድም ላይ እንደተማራችሁት law of reflection አለ። ምን ይላል law of reflection? the angle of incident and the angle of reflection, they are equal in magnitude. So this can be easily proved using experiment like laser light. ተጠቅመን ፕሩቭ ማድረግ እንችላለን። ላይክ አንድ ቀጥ ያለ ሬይ የሚለቅ እንደ ሌዘር ላይት ቢም ብታገኙ በቀላሉ ይሄን ጀስት ፕሩቭ ማድረግ የምንችለው አይነት ኤክስፐሪመንት ነው። ስለዚህ አንግል ኦፍ ኢንሲደንት እና አንግል ኦፍ ሪፍሌክሽን ምንድናቸው? በመጠን ኢኳል ናቸው ነው የሚለው። ስለዚህ አንግል ኦፍ ኢንሲደንት በሚሰራው ልክ ሪፍሌክትድ ሬውም ይፈጠራል። ሶ አንግል ኦፍ ኢንሲደንስ ያንስ አንግል ኦፍ ሪፍሌክሽንም ያንሳል፣ በዛውም ልክ እኩል የሆነ መጠን ይኖረዋል። አንግል ኦፍ ኢንሲደንስ ሲጨምር አንግል ኦፍ ሪፍሌክሽንም ይጨምራል። ኢኳል ሜዠርመንት ነው ያላቸው ነው የሚለን። ሶ ሌላኛው አንግል ኦፍ ሎ ኦፍ ሪፍሌክሽን ምንድነው የሚለው? ኢንሲደንት ሬይ ኖርማል ላይን ኤንድ ሪፍሌክትድ ሬይስ ላይስ ኦን ዘ ሴም ፕሌን ይላል። ኦን ዘ ሴም ፕሌን ኤክስዋይ ፕሌን ኩን ኤክስዋይ ፕሌን ላይ የሚያርፍ ወይም ኦን ዘ ሴም ፖይንት ማለት እንችላለን። so this is all about angle of reflection. ስለዚህ እዚህ ጋር ምን ማየት እንችላለን? ለምሳሌ if I said this is 30 degree ወይም like let's make it 30 degree ብለን ብንል angle of incident እና angle of reflection መፈለግ እንችላለን። እቺ 30 ዲግሪ በኢንሲደንቱና በሚረሩ መካከል ስለተፈጠረ ይሄ angle of incident አይባልም። angle of incident የሚባለው በኢንሲደንቱና በኖርማል መካከል ነው የሚፈጠረውን አንግል ኢንሲደንት አንግል ምንለው። ስለዚህ ይሄ 30 ዲግሪ ከሆነ ይሄ 30 ኢንሲደንት አንግል ምንለው በሁለቱ መካከል ላይ እቺ 30 ዲግሪ ከሆነች
30 ዲግሪ ከሆነ የቀረው አንግል ማወቅ ይቻላል። ምክንያቱም ይሄ ኖርማል ላይኑ ከሚረሩ ጋር 90 ዲግሪ ነው የሚሰራው። ስለዚህ እቺ 30 ከሆነች የቀረችዋ ግዴታ ከ90 እንዲሞላ 30 60 መሆን አለበት ይሄኛው ዲግሪ ማለት ነው። ወይም ከ90 ላይ 30ን መቀነስ 60 ዲግሪ ይሆንልናል። ይሄ 60 ዲግሪ ከሆነ ይሄኛውም የቀረው አንግል 60 ዲግሪ እንደሚሆን እናውቃለን። ቢኮዝ ሎ ኦፍ ሪፍሌክሽን ምን ይላል? አንግል ኦፍ ኢንሲደንትን አንግል ኦፍ ሪፍሌክሽን they will be equal ስለሚል እንደዚህ ኤክስፕረስ ማድረግ እንችላለን ማለት ነው። ኦኬ ሶ ዲሪንግ ሪፍሌክሽን በሪፍሌክሽን ጊዜ the only thing የሚቀየረው ምናቸው ነው? አስተውሉ በደንብ። ለምሳሌ ይሄ ሪፍሌክቲንግ ሰርፌስ ቢሆነ ሰው አንድ ዌቭ እንደዚህ ቢመጣ ይሄ ኢንሲደንት ዌቭ ነው ብለን ካለን ልክ ተጋጭቶ ሲመለስ ምን አይነት ዌቭ ኤክስፒሪየንስ እናደርጋለን? ተጋጭቶ ሲመለስ ይሄ ዌቭ ኢን ዘ ፕሮሰስ ምን ያደርጋል? ይገለበጣል። እንደዚህ አይነት ዌቭ ነው ፎርም የሚያደርገው። ስለዚህ ይሄ ባውንስ ባክ የሚያደርገው ዌቭ ይሆንላቸዋል። ስለዚህ እቺ ምን ሆነች? ትሮፍ ስትሆን ትሮፍ ያለበት ቦታ ላይ ምን ይኖራል? ክረስት ወደ ክረስትነት ይገለበጣል። ክረስት ያለበት ፖዚሽን ላይ ኢንሲደንቱ ላይ ሪፍሌክትድ ሬው ትሮፍ ይኖረዋል ማለት ነው። ስለዚህ አንዱ ተገላቢጦሽ ይሆናል ማለት ነው። ክረስት እና ትሮፍ ፖይንቱ ይቀያየራል። ሶ መርሳት የሌለብን ነገር ሁሌ ይሄ ሪፍሌክሽን ላይ የመጣው ዌቭ እንደምታዩት ከኤር ከሆነ ለምሳሌ በኤር በኩል አድርጎ ወደ ሚረሩ መጣ፣ ተጋጭቶ የሚመለሰውም ወደ ኤር ነው። ሶ ዲሪንግ ሪፍሌክሽን በሪፍሌክሽን ጊዜ ኢንሲደንት ሬው እና ወይም ኢንሲደንት ዌቭ እና ሪፍሌክትድ ዌቭ the same speed the same wavelength እና the same frequency ይኖራቸዋል። ስለዚህ የዌቭ ስፒድ wavelength frequency it will be what the same ነው ወይም constant ይሆናል፣ አይቀየርም። ወይም it will remains unchanged fixed ይሆናል ማለት ነው። መርሳት የለባችሁም ይሄን ፖይንት አስታውሱ። so it will be constant, it will be unchanged, don't forget that. so ለምሳሌ እንደዚህ ቢሰጣችሁ የተለያዩ ሚረሮች ሊሰጡን ይችላሉ ሎ ኦፍ ሪፍሌክሽንን አፕላይ ለማድረግ። ለምሳሌ የተለያዩ እንደዚህ አይነት ዌቭ ይኖረን ሚረር ይኖረን፣ ሁለት ሚረሮች ይኖሩን። ሶ የመጀመሪያው ሚረር ዋን እንበለው፣ ይሄኛውን ሚረር ቱ እንበለው። ሶ ሚረር ዋን እና ሚረር ቱ ጀስት ኢማጂን they are interacting at an angle of 80 ዲግሪ ብለን እንበል። then ለሁለቱ ሚረሮች የራሳቸው የሆነ ኖርማል ላይን አላቸው። ሶ በቀይ እዚህ ጋር በብሮክ ላይን ማሰምረው ኖርማሉ ነው ብለን እናስብ። then incident ray which comes toward the first mirror እንበል። then ተንጸባርቆ ሲሄድ it just falls in the second mirror ብለን እንበል። ከሰከንድ ሚረር ላይ መልሶ ባውንስ ባክ አደረገ ብላችሁ አስቡ። ሶ እዚች ጋር ያለችው አንግል let's say 30 ዲግሪ ብትሆን what would be the value of x over here ቢባል እንዴት እንደምትሰሩ ማየት እንችላለን በቀላሉ። ሎ ኦፍ ሪፍሌክሽንን እና አንግል ሰም ቲዮረም ፎርማትስ አይተን መስራት እንችላለን። ይሄኛው 30 ዲግሪ ለመጀመሪያው ሚረር ምኑ ነው ማለት ነው? አንግል ኦፍ ኢንሲደንቱ ነው። አንግል ኦፍ ኢንሲደንት ከሆነ ከአንግል ኦፍ ሪፍሌክሽኑ ጋር እኩል ስለሆነ ይሄኛው 30 ዲግሪ ይሆንላቸዋል። ሶ ይሄ 30 ዲግሪ ከሆነ ከሚረሩ ጋር ኖርማል ላይን ይሄ ቀዩ ብሮክን ላይን 90 ዲግሪ መስራት ስላለበት እቺ 30 ከሆነች በውስጥ በኩል 60 ዲግሪ መኖር አለበት ማለት ነው። ስለዚህ እዚች ትራያንግል ዋጋ መጣን። አሁን ትራያንግል ውስጥ አንግል ድምሩ ስንት ነው መሆን ያለበት? 180። ይሄ 60 ይሄ 80 ከሆነ ሁለቱ ሲደመሩ 140 ይሆናል። ስለዚህ 180 ከ180 ላይ ስንቀንሰው 40 ዲግሪ ይሆናል። ስለዚህ እቺኛው አንግል 40 ዲግሪ ትሆናለች። then እዚህ ጋር ኖርማል ላይን አለ። ኖርማሉ 90 ዲግሪ ነው የሚሰራው። ስለዚህ በውስጥ በኩል 40 ከሆነች የቀረችዋ 50 ዲግሪ ትሆናለች። ይሄኛውም የቀረው 50 ነው። ምክንያቱም ይሄ አንግል ኦፍ ኢንሲደንት እና አንግል ኦፍ ሪፍሌክሽን ነው ለሁለተኛው ሚረር። ስለዚህ ይሄ 50 ከሆነ ይሄና ይሄ 90 መስራት ስላለባቸው 50 ከሆነ ኤክስም 40 ዲግሪ ይሆናል። በቀላሉ በኢንሲደንቱና በሚረሩና በሪፍሌክትድ ሬውና በሚረሩ መካከል ያለው አንግል ኢኳል ናቸው። ልክ እንደ ኢንሲደንቱና እንደ ሪፍሌክትድ አንግሉ ማለት ነው። ሶ ይሄን ይመስላል። ሶ ሪፍሌክሽን አይ ሆፕ ግልጽ እንደሆነላችሁ ተስፋ አደርጋለሁ። ሪፍሌክሽን እንደዚህ ኤክስፕሬስ ማድረግ እንችላለን። this reflection have many applications ብዙ አፕሊኬሽኖች አሉት። for image formation ማየት እንችላለን። image formation in ሚረሮች ላይ ነው ይሄኛው ኢሜጅ ፎርሜሽን ሚረሮች ላይ የሚሰራው ዲቱ ሪፍሌክሽን ነው። አስተውል። ኢሜጅ ፎርሜሽን እንዲሁም ቱ ፎርም ኤኮ ፎርሜሽን ላይ ኤኮ ለብዙ ጥቅም ያገለግላል። እንደምታውቁት ፎር ስቴቶስኮፕ በሕክምና ላይ ዶክተሮች
የልብ ትርታ ምናምን ለመስማት በህክምናም ላይ የኦሽን ጥልቀት ለመለካት እንዲሁም ፎር ኤኮሎኬሽን ፐርፐስ ላይክ በተፈጥሮ ባህት ምናምን ምግቧን ለማደን የምትጠቀመው የዚህን አፕሊኬሽን ይሆናል ማለት ነው። አስተውሉ። እንዲሁም ፔሪስኮፕስ ላይ ኢሜጅ ፎርሜሽን ይሄ ከግድግዳ አልፎ ያሉትን ኢሜጆችን ለማየት ከግንብ አልፈን ለማየት ያ ፔሪስኮፕ የተባለውን ዲቫይስ መጠቀም ይችላል። ኦፕቲካል ዲቫይስ ያ እነሱ ሁሉ የሚሰሩት ምንድነው ማለት ነው? ዲው ቱ ሪፍሌክሽን ነው። ሶ the second property of wave is known as refraction ነው። ስለ ሪፍራክሽን እናውራ አሁን ደግሞ refraction. So reflection just bouncing back or turning back of wave ነው የሚገልጽልን ከሆነ ሰርፌስ ላይ ሪፍራክሽን ስንል ደግሞ ዌቮች ከአንድ ሚዲየም ወደ ሌላ ሚዲየም ሲጓዙ bend ያደርጋል ይታጠፋል because of it changes speed. So refraction is known as it is a bending of wave ነው የሚገልጽልን when it pass from one medium to another medium ከአንድ ሚዲየም ወደ ሌላ ሚዲየም ሲጓዝ ይታጠፋል። ይሄ ፌኖሜና ምን ተብሎ ይጠራል? ሪፍራክሽን እንለዋለን። ሶ ዌቮች ከአንድ ሚዲየም ወደ ሌላ ሚዲየም የሚታጠፉበት ምክንያት due to change of ይሄ ቤዚካሊ ኦከር የሚያደርገው due to the change in speed ነው። በስፒዳቸው መቀየሩ ምክንያቱም ለምሳሌ ራሳችሁን አስቡ። በባዶ ቦታ እየሮጣችሁ ነበረ። ልክ ሰው ወዳለበት ክራውድድ ወደሆነበት ቦታ ስትገቡ በባዶ ስትሮጡበት በነበራችሁበት ስፒድ መግባት አትችሉም። ምክንያቱም ከሰው ጋር ትጋጫላችሁ። ስለዚህ ስፒዳችሁ ይቀየራል። ትታጠፋላችሁ፣ የታጠፋችሁ ትሮጣላችሁ። ስለዚህ ስፒዳችን ይቀየራል በዛ ሞመንት ላይ። ዌቭም ልክ እንደዛው ከአንድ ሚዲየም ወደ ሌላ ሚዲየም ሲጓዙ ስፒዳቸው ይቀየራል። ተመሳሳይ ስፒድ ያኖራቸው ምክንያቱም ሁለቱ ሚዲየሞች ወይም የተለያዩ ሚዲየሞች እኩል የፓርቲክል አሬንጅመንት የላቸውም። ስለዚህ በዚህ ምክንያት ምን ያደርጋል? ቤንድ ያደርጋል ዌቭ። ስለዚህ ይሄ ፌኖሜና ምን ተብሎ ይጠራል? ሪፍራክሽን። ብሬክ ያደርጋል፣ ቤንድ ያደርጋል። ይህን በቀላሉ ምን ማሰብ ትችላላችሁ? በክሊር ከለር በሌለው ብርጭቆ የውሃ ብርጭቆ ላይ የተወሰነ ውሃ ሙሉና የተወሰነ ድረስ ከሞላችሁ በኋላ እርሳሳችሁን በቀላሉ አስገቡት። ከዛም በመቀጠል በውጭ በኩል ሆናችሁ እዚች ባውንደሪዋ ላይ የውሃው ባውንደሪ ላይ በደንብ ለማየት ሞክሩ። በምታዩበት ጊዜ እርሳሱ የተሰበረ የታጠፈ መስሎ ይታየናል። ለምን? እኛ ነገሮች የምናየው በብርሃን አማካኝነት ነው። ስለዚህ ብርሃኑ ሲታጠፍ እርሳሱ የምናየው በብርሃኑ አማካኝነት ስለሆነ እርሳሱም የታጠፈ መስሎ ይታየናል ማለት ነው። ይሄ ፕሮፐርቲ ነው ሪፍራክሽን የምንለው። አስተውሉ። ኦኬ ሶ ሪፍራክሽንን እስቲ በላይት ዌቭ ተጠቅመን ኤክስፕሌን ለማድረግ እንሞክር። let's say this is the boundary of two mediums። የመጀመሪያው ሚዲየም ይሄ ነው ብላችሁ ሰዱ። ሁለተኛው ሚዲየም ከታች ያለው ነው። ኦኬ let's make it air እናድርግ። የመጀመሪያው ሚዲየም ወይም some medium any medium ሰዱ። ሶ ኤር ፓርቲክሎች አሉት። ሁለተኛው ሚዲየም ደግሞ እንደ ውሃ አስቡት። ስለዚህ ለሁለቱ ባውንደሪ ፐርፔንዲኩላር የሆነ ላይን ኢማጂን አድርጉ። this line is known as normal line ይባላል። ይሄ ኖርማል ይባላል። normal line. Therefore let's emit the light into the first medium. Okay, from the first medium. ከመጀመሪያው ሚዲየም ላይት እየመጣ ነው በሉ። ሶ ይሄ ላይት እየተጓዘ መጥቶ ሁለተኛው ሚዲየም ባውንደሪ ላይ ሲደርስ እኩል ስፒድ ያኖረው ሁለተኛው ሚዲየም ላይ ምክንያቱም ፓርቲክል አሬንጅመንቱ እኩል ስለማይሆን። ስለዚህ እንደዚህ ቀጥታ መሄድ ሲጠበቅበት ኢንዱስትሪ መጓዝ ሲጠበቅበት ምን ያደርጋል? የተወሰነ ቤንድ አድርጎ ሲጓዝ እናየዋለን። ቤንድ ያደርጋል። ሶ በመጣበት አቅጣጫ ይሄድም ቤንድ ያደርጋል። ሶ ዲስ ፌኖሜና ይሄ አቅጣጫውን ያስቀይራል። ስለዚህ ይሄ የሚሆንበት ምክንያት because of like density of medium ነው። ስለዚህ ይሄ ምን ተብሎ ይጠራል? ሪፍራክሽን ብለን እንለዋለን። አስተውሉ። ሪፍራክሽን። ሶ let's say this is air, this is water ብላችሁ ብታስቡ ሁለት ሚዲየሞች አሉ። ሶ እዚህ ጋር የመጀመሪያው ሚዲየም ላይ በኖርማሉና በኢንሲደንት ሬው መካከል የሚፈጠረው አንግል ኦፍ ኢንሲደንት ማለት እንችላለን። በሪፍራክትድ ይሄ ሪፍራክትድ ሬ ነው። ሪፍሌክትድ ሳይሆን ሪፍራክትድ ሬ ነው የምንለው። ይሄ ኢንሲደንት ነው ኦብቪየስሊ። ስለዚህ እቺ አንግል ደግሞ አንግል ኦፍ ሪፍራክሽን እንላታለን። ሪፍራክሽን አስተውሉ። አንግል ኦፍ ሪፍራክሽን የላይኛው አንግል ኦፍ ሪፍሌክሽን ነበር ስንል የነበረው። ሶ እንደዚህ አይነት ሁለት አንግሎችን ፎርም ያደርግልናል። ሶ የመጀመሪያው ሚዲየም ላይ ዌቭ ሲጓዝበት የነበረው ስፒድ v1 እንበለው። ሁለተኛው ሚዲየም ላይ ሲገባ ደግሞ ያለው ስፒድ አናዘር ስፒድ ነው v2። ምክንያቱም የኤር እና የውሃ ሞለኪውል እኩል ፓርቲክል አሬንጅመንት ስለሌላቸው በእኩል ስፒድ አይጓዝም ኦብጀክቱ። ሶ መርሳት የሌለባችሁ ነገር ሪፍራክሽን ላይ የማይቀየር አንድ ፕሮፐርቲ ያለው ዲዩሪንግ ሪፍራክሽን ላይ ኮንስታንት የሆነው ምንድነው? the waves have constant
ፍሪኩዌንሲያቸው ኮንስታንት ነው፣ አይቀያየርም። ምን ማለት ነው? ፈርስት ሚዲየም ላይ ያለው ነምበር ኦፍ ሳይክል ፐር ታይም እና ሰከንድ ሚዲየም ላይ የሚኖሩ ነምበር ኦፍ ሳይክል ፐር ታይም አይደንቲካል ነው ማለት ነው። ነገር ግን ማወቅ ያለብን ነገር ዌቭ ስፒዱ ምን ይላል ብለናል? will be changed ይቀየራል። ኢንሲደንት ሬው እና ሪፍራክትድ ሬው ያላቸው ዌቭ ስፒድ አንድ አይነት አይደለም እንዳትረሱት። እንዲሁም በተጨማሪ ዌቭ ስፒድ ላይ ላምዳ ታይምስ ፍሪኩዌንሲ ነው ብለናል። ፍሪኩዌንሲ ኮንስታንት ነው፣ ዌቭ ስፒድ ይቀያየራል። ስለዚህ ላምዳ መቀየር አለበት። ስለዚህ ላምዳም will be changed ዌቭ ስፒዱም ይቀየራል ማለት ነው እንዳትረሱ። አሚን ዌቭ ስፒድ እና ዌቭ ሌንግዙ ይቀያየራል። ፈርስት ሚዲየም ላይ ያለው ዌቭ ስፒድ እና ዌቭ ሌንግዝ ሰከንድ ሚዲየም ካለው ዌቭ ስፒድ እና ዌቭ ሌንግዝ ይቀያየራል። ፍሪኩዌንሲ ግን ኮንስታንት ነው። ስለዚህ የመጀመሪያው ሚዲየም ላይ ያለን ዌቭ ሌንግዝ ላምዳ ዋን በለው፣ ሁለተኛው ሚዲየም ላይ ያለን ደግሞ ላምዳ ቱ ብለን እንውሰደው። አስተውሉ። ሶ ምንድነው የሚለው the law of reflection ወይም ስኔልስ ሎ በጠቅላላ ምን ማለት እንችላለን? ስኔልስ ሎ ምን ማለት እንችላለን? it states that the angle of the ratio of the sine of the incident angle to the sine of the refracted angle, the ratio of the sine of the incident angle to the sine of refracted angle, it gives us some constant ነው የሚለው። so we call it some constant n ምን ነው የሚገልጽልን? n የምንለው ነገር it is known as index of refraction እንለዋለን። it is known as index of refraction እንለዋለን። index of refraction. this measures ይሄ ምንድነው የሚገልጽልን? it measures how much the medium bend the wave የሚለው ነው የሚገልጽልን። bend the light wave actually ለላይት ዌቭ እያወራው ስለሆነ ዌቭ ነው የምንለው። ላይት ዌቭን በምን ያህል ቤንድ ያደርገዋል የሚለውን ሜዥር የሚያደርግልን how much it bend የሚለውን ይገልጽልናል። ስለዚህ ሪፍራክቲቭ ኢንዴክሱ የአንድ ሚዲየም ሲጨምር ያ ሚዲየም በደንብ ያጥፈዋል። which means ዌቭ በዛ ሚዲየም ላይ በፍጥነት አይጓዝም። አስተውል፣ በፍጥነት አይጓዝም ማለት ነው። ስለዚህ ሪፍራክቲቭ ኢንዴክስ እና የኦብጀክት የዌቭ በተሰጠን ሚዲየም ላይ ያላቸው ሪሌሽን ኢንቨርስሊ ፕሮፖርሽን ነው። ዌቭ ስፒድ እንዴት ካልኩሌት ማድረግ እንችላለን? the speed of light in a given medium እንዴት ካልኩሌት ማድረግ እንችላለን? speed of light in vacuum divided by refractive index of the medium ማለት እንችላለን። ይሄ speed of light in a medium, in a given medium, light in a medium በተሰጠን ሚዲየም ላይ ያለውን ፍጥነት ነው የሚገልጽልን። ሲ ደግሞ የምትገልጸው the speed of light in vacuum በቫኪዩም ውስጥ ያለውን ፍጥነት ነው። that's 3 times 10 the power of 8 ሜትር ፐር ሰከንድ። ሁሉም ኤሌክትሮማግኔቲክ ዌቮች በዚህ ያህል በቫኪዩም ይጓዛሉ ብለናል። ይሄ ቫኪዩም ላይ ያለውን ፍጥነት ነው የላይትን። ኤን ደግሞ the refractive index of the given medium ነው። ስለዚህ አሁን ከዚህ እንደምትረዱት ሚዲየሙ ላይ ያለው ፍጥነትና ሪፍራክቲቭ ኢንዴክሱ ኢንቨርስሊ ፕሮፖርሽን ናቸው። ኢንዴክሱ ሲጨምር ስፒዱ ይቀንሳል ማለት ነው። ስፒዱ ኢንዴክሱ ሲቀንስ የሚዲየሙ ስፒዱ ይጨምራል ማለት ነው። አስተውሉ። ስለዚህ በእንደዚህ አይነት ሚስ አንደርስታንድ ማድረግ እንችላለን። አስተውሉ። ሶ ይሄን ካለን እዚህ ጋር ስኔልስ ሎን ፈርዘር እንዴት ሞዲፋይ ማድረግ እንችላለን? it states that the sine of the incident angle over the sine of the refracted angle ከምን ሬሽዮ ጋር እኩል ነው? አሁን ኢንሲደንት አንግል የሚፈጠረው ፈርስት ሚዲየም ላይ ነው። so ፈርስት ሚዲየም ላይ ያለውን ስፒድ v1 እንወስድና ሪፍራክትድ አንግል የሚፈጠረው ሰከንድ ሚዲየም ላይ ነው። ሰከንድ ሚዲየም ላይ ያለውን ስፒድ v2 እንወስዳለን። so the ratio of their speed and also lambda 1 v1 ካለ lambda 1 እንወስዳለን። v2 ካልን lambda 2 directly proportion ስለሆነ፣ ነገር ግን ስፒድ ከሪፍራክቲቭ ኢንዴክሱ ኢንቨርስሊ ፕሮፖርሽን ስለሆነ n2 over n1 አድርገን ሪሲፕሮካል እንወስዳለን። so this is all about ስኔልስ ሎው እንደዚህ ኤክስፕሌን ማድረግ እንችላለን። ስፒድን፣ ዌቭ ሌንግዝን፣ ሪፍራክቲቭ ኢንዴክስ፣ አንግል ኦፍ ኢንሲደንስን በዚህ ፎርሙላ ተጠቅመን ዲተርማይን ማድረግ እንችላለን ማለት ነው። አይ ሆፕ ይሄ ግልጽ እንደሆነላችሁ ተስፋ አደርጋለሁ። ሶ ያ ቤዚካሊ ይሄን በደንብ ግሬድ 10 ላይ በደንብ የምትማሩት ይሆናል። ሶ ለምሳሌ አንድ ግላስ አለ በሉ። ሶ ግላስ ኖሮን አንድ ላይት ዌቭ ከኤር እየመጣ ነው ብላችሁ አስቡ። ሶ ይሄኛው ለግላሱና ለኤሩ ባውንደሪ ፐርፔንዲኩላር የሆነ ኖርማል ላይ ነው ብለን እናስብ። ደን ከአየር ሲመጣ ያለው ኢንሲደንት ሬ ይሄ ነው ብላችሁ አስቡ። ሶ ከአየር ሲመጣ በኢንሲደንቱና በኖርማል መካከል ያለው አንግል let's say 45 ዲግሪ ነው ብለን እንውሰድ። 45 ዲግሪ ነው ብለን ብንወስድ ሰከንድ ሚዲየም ላይ ሲገባ ምን ያደርጋል? ሪፍራክት ያደርጋል። ይወል ሪፍራክት ቤንድ አድርጎ ያልፋል። ሶ ይሄ ደግሞ 30 ዲግሪ ብለን እናስብ። 30 ዲግሪ ነው ብለን እንሰድ። ሶ
ኤሩ የመጀመሪያ ሚዲየም ኤር ነው፣ ሁለተኛው ሚዲየም ግላስ ነው ብለን እንበል። ስለዚህ ያው ፈርስት ሚዲየም ላይ ያለው የኤር ሪፍራክቲቭ ኢንዴክሱ let's make it 1. the question is what's the refractive index of the second medium ቢባል በቀላሉ አሁን እዚህ ጋር ሁለቱ አንግሎች ተሰጥቶናል። ስለዚህ ኢንሲደንት ቴታና ቴታዎቻቸውን እናውቃለን፣ የምንፈልገው ሪፍራክቲቭ ኢንዴክስ ነው። ስለዚህ የዚህንና የዚህን ሬሽዮ እንወስዳለን ማለት ነው። ሶ እንዴት ነው የምታደርጉት? the sin of 45 degree over the sin of 30 degree equals to n1 over n2 which is 1 over n2 ብለን ካልኩሌት ማድረግ ነው። ሳይን ቫልዩያቸውን ሪፈር አድርጋችሁ አውጥታችሁ ተክታችሁ እዚህ ላይ 1 over n2 ብለን ክሪስ ክሮስ አድርጎ ሶልቭ ማድረግ ነው። ሶ እንደዚህ አድርገን መስራት ይቻላል ማለት ነው። አስተውሉ። ሶ በእንደዚህ አይነት ሚስ ኤክስፕረስ ልናደርገው እንችላለን። አስተውሉ። እንደዚህ እንፈልገዋለን። ሶ ወይ የአንድ ሚዲየም በአንድ ሚዲየም ላይ ከተፈለገ ሪፍራክቲቭ ኢንዴክስን ከዚህ ፎርሙላ ላይ ድራይቭ ማድረግ እንችላለን፣ እንዳትረሱ። ኦኬ ሶ ሪፍራክሽን ይሄን ይመስላል። ሪፍሌክሽን እና ሪፍራክሽንን ሰመራይዝ አድርግላችሁ ሪፍሌክሽን ባውንስ ባክ ተርኒንግ ባክ ኦፍ ዌቭ ሲሆን ሪፍራክሽን ደግሞ ቤንዲንግ ኦፍ ዌቭ ነው። ዲዩሪንግ ሪፍሌክሽን ዌቭ ስፒድ፣ ዌቭ ፍሪኩዌንሲ፣ ዌቭ ሌንግዝ ኮንስታንት ናቸው። ዲዩሪንግ ሪፍራክሽን ግን ፍሪኩዌንሲ ብቻ ኮንስታንት ይሆናል። ዌቭ ስፒድ እና ዌቭ ሌንግዛቸው ይቀየራል። የኢንሲደንቱና የሪፍራክትድ ዌቭ ይቀየራል ማለት ነው። አስተውሉ። ሶ ሪፍራክሽን ይሄን ይመስላል። ሪፍራክሽን አፕሊኬሽን አለው እንደ ሪፍሌክሽን ሁሉ ኢት ዩዝ ፎር ኢሜጅ ፎርሜሽን። ኢሜጅ ፎርሜሽን ያገለግላል ኢሜጅ ፎርሜሽን ላይ። ነገር ግን ይሄ ኢን ሌንስ ነው። ሌንስ ላይ ነው ይሄን የምናወራው። አይናችን ለምሳሌ እኛ ኢሜጅ የምናየው ኦብጀክቶች በዙሪያዎቻችን ያሉት የምናየው ዲቱ ሪፍራክሽን ኦፍ ላይት ነው። በሌንሳችን ገብቶ ቤንድ አድርጎ ነው ኢሜጅ የሚፈጥረው። ሶ ሪፍራክሽን ለኢሜጅ ፎርሜሽን ያገለግላል ለአይናችን ላይ ሌንሶች ላይ አስተውሉ። እንዲሁም ካሜራ ፎቶ የምናነሳበት ካሜራ ላይ ስልካችን ላይ ያለው ካሜራ ላይ ኢሜጅ ቢፈጠረው ዲቱ ሪፍራክሽን ኦፍ ላይት ነው፣ እንዳትረሱት። እንዲሁም ማይክሮስኮፖች ላይ ማየት እንችላለን፣ ቴሌስኮፕስ ላይ ማየት እንችላለን። እነዚህ ላይ ሁሉ የሚፈጠረው ኢሜጅ በምንድን ነው? በሪፍራክሽን ኦፍ ላይት ነው። አስተውሉ። እንዲሁም ሚራዥ የሚባለው ፌኖሜና፣ ሚራዥ ማለት ለምሳሌ ቀን ላይ ሚራዥ የምንለው ፌኖሜና ለምሳሌ ቀን አንዳንድ ቀትር የሆነ ፀሐይ በሆነበት ሞመንት ላይ ለጥ ያለ አስፋልት ላይ ስትሄዱ በመኪና በርቀት አስፋልቱ ላይ ውሃ ያለ ይመስላችኋል። ነገር ግን ሪል ላይ ስትጠጉት የለም፣ ወይም ፊልምም ላይ አይታችሁ ሊሆን ይችላል። ሶ ይሄ ኢሜጅ ውሃ የሚመስለው ፌኖሜና የሚፈጠረው ዲቱ ሪፍራክሽን ኦፍ ላይት ነው። ይሄ ፌኖሜና ሚራዥ ይባላል። ከሆት ኤር ወደ ኮልድ ኤር ሲጓዝ ላይት በእኩል ፍጥነት መጓዝ አይችልም። አስተውል። በእኩል ፍጥነት ስለማይጓዝ ቤንድ ያደርጋል። ስለዚህ በዚህ ጊዜ ውሃ የመሰለ ብለድ የሆነ ኢፌክት ይፈጥራል ማለት ነው። ሶ ዳትስ ዋይ ዊ ኮል ኢት ሚራጅ። ሌላኛው ደግሞ ዲስፐርሽንም ላይ እንጠቀመዋል። ዲስፐርሽን የምንለው the splitting of white light into a spectrum, prism or white droplet of water. so ውሃ ይሄ white light ቀጥታ ፕሪዝም ውስጥ ሲገባ ወይም ዋተር ድሮፕሌት ላይ ሲገባ ወደ ተለያዩ ከለሮች ስፕሊት ያደርጋል፣ እነ 7 ኮንስቲቱት ከለሮች። ይሄ ፌኖሜና ዲስፐርሽን ይባላል። ይሄ ዲስፐርሽን የሚፈጠረው ዲቱ ሪፍራክሽን ቤንድ በማድረጉ ነው። ይሄ ሬንቦ የሚፈጠረው በዚህ ኢፌክት አማካኝነት ነው። አስተውሉ። ይሄ ፌኖሜና ዲስፐርሽን እንለዋለን ማለት ነው። ሶ the third property of wave is known as ሶስተኛው ባህሪው ምን ይባላል? ዲፍራክሽን እንለዋለን። that is known as diffraction. so diffraction ስንል ደግሞ it refers the spreading out of wave when it passes through a small gap or around an obstacle. so spreading out of wave ነው የሚገልጽልን ይሄኛው spreading out of wave through a gap. so በሆነች በጠባቡ ጋፕ ውስጥ በሚያልፍበት ጊዜ ምን ያደርጋል? ይበተናል። ለምሳሌ ዋተር ዌቭን ብናይ እንደዚህ አይነት ስሞል ኦብስታክል ቢኖረን እንደዚህ አይነት ግድብ ነገር ወይም ትንሽ ናሮ የሆነች እንደዚህ ክፍተት ያለቻት ክፍተት ቢኖረን ኢንሲደንት ዌቭ ቢመጣ በዚህ በኩል በቀላሉ በዚህ በኩል ማለፍ አይችልም። ይገባና ቀስ ብሎ ገብቶ መልሶ ግን ስፕሪድ አውት ያደርጋል። ይሄ መልሶ መበተኑ ይሄ ፕሮፐርቲ ምን ተብሎ ይጠራል? ዲፍራክሽን ማለት እንችላለን። ሶ ዲፍራክሽን በደንብ ኦብዘርቭ የሚሆነው ወይም ሞር ሲግኒፊካንት የሚሆነው እዚህ ጋር በጋፑ እዚች ጋር ያለችው ጋፕ ያላት ክፍተት ያለው ስፋት እዚች ጋር ያለችው ስፋት ከምን ጋር እኩል ስትሆን ነው? ከዌቭ ሌንግዝ ጋር ከላምዳው ጋር እኩል ከሆነ ነው። የዌቭ ሌንግዝ እና እዚች ጋር ያለችው ጋፕ ኢኳል ከሆነ ወይም ከዛ በታች የሚጠብቅ ከሆነ ሞር ሲግኒፊካንት ሊሆን ይችላል። ነገር ግን ጋፑ ሲሰፋ
ዲፍራክሽን የምናየው ኢፌክት ዲፍራክሽን ኢፌክቱ ይቀንሳል ማለት ነው። በደንብ ስፕሬድ አውት ሲሆን ማየት አንችልም። ለምሳሌ ላይትን ስናይ ላይት በትንሽ በቆርቆሮ በትንጥዬ ቀዳዳ ውስጥ ሲያልፍ በዚህ በትንሽ ፒስ ኦፍ ቀዳዳ ውስጥ ሲያልፍ ይገባና ሰፍቶ ላይ ክብ የሆነ ብርሃን መሬት ላይ እናያለን ቀስ ብሎ ሰፍቶ ይህ ስፕሬድ አውት ማድረጉን ነው የሚያሳየን። ይህ ኢፌክት ዲፍራክሽን ይባላል። ወይም ወረቀት ጠቅልላችሁ ስታወሩ በወረቀቱ በቀዳዳው በኩል የሆነ ድምፁ በዛ ውስጥ ይገባና መልሶ ይበተናል። የሆነ ሲግኒፊካንት የሆነ ኢፌክት ማየት እንችላለን። ይሄ ፌኖሜና ዲፍራክሽን ይባላል። ዲፍራክሽንን ምን ላይ ማየት እንችላለን? ለምሳሌ ናሮ ላይክ የስፒከሮች ቀዳዳ ይደረግላቸዋል። ይሄ የሚሆነው ምንድነው? ሳውንዱ በዛ ቀዳዳ አልፎ መልሶ እንዲበተን ዋይድሊ ፕሮድ እንዲሆን እሱ ላይ ማየት እንችላለን። ይሄን ኢፌክት በእንደዚህ አይነት ፌኖሜናዎች ላይ ዲፍራክሽንን ኦብዘርቭ ማድረግ እንችላለን። ሌላኛው ምንድነው? የመጨረሻ ፕሮፐርቲ ኢንተርፌረንስ ነው። there is the last property of wave is known as interference ኢንተርፌር አሁን ለምሳሌ ኢንተርፌረንስ ምንለው ከቋንቋው ጋር ስናገናኝ ኢንተርፌር አድርገኝ ስትሉ ለምሳሌ ጣልቃ ገባ ሰው ሲያወራ አንድ ሰው ሌላ ሰው ጣልቃ ሲገባበት ኢንተርፌር አደረገው ይባላል። ዌቭም ልክ እንደዛው አንድ ዌቭ ከሌላ ዌቭ ጋር ሚክስ አፕ ሲያደርግ the mixing up of wave ነው የሚገልጽልን። it refers the mixing up of waves ሁለትና ከዛ በላይ የሆነች ፖይንት ላይ ሲያልፉ አንድ ላይ ሚክስ አፕ ሲያደርጉ ኢንተርፌረንስ ይፈጠራል። ይሄ ሚክስ አፕ የማድረግ ፕሮፐርቲያቸው ዌቮች ሚክስ አፕ ሊያደርጉ ይችላሉ፣ ሊዋሃዱ ይችላሉ ሁለት ዌቮች አንድ ላይ። ይሄ የዌቮች ባህሪ ኢንተርፌረንስ ይባላል። አስተውሉ። የሚዋሃዱ ዌቮች ተመሳሳይ አይነት ዌቮች ናቸው። የተለያዩ ዌቮች አንድ ላይ ሚክስ አፕ ሊያደርጉ አይችሉም። አስተውሉ። ላይት ዌቭ ከላይት ዌቭ ጋር፣ ሳውንድ ዌቭ ከሳውንድ ዌቭ ጋር ኢንተርፌር ሊያደርግ ይችላል። ነገር ግን ኢንተርፌር ሲያደርጉ ሁለት አይነት ነገሮች አሉ። አንደኛው አዳፕት ሊሆን ይችላል፣ ሁለተኛው ካንስል አውት ሊሆን ይችላሉ። based on this we have two types of interference. There is a constructive interference and there is a destructive interference ይፈጠራል። constructive interference የሚፈጠረው when the two waves are in phase ሲሆኑ ነው። in phase ሲሆኑ like phase የምንለው word like usual wave ላይ የምንጠቀመው common word ነው። phase የምንለው ነገር phase it is used to measure the relative location of one wave with respect to another. የአንዱን ዌቭ ሎኬሽን ከሌላኛው ዌቭ አንፃር የምንለካበት ተርም ነው phase የምንለው። ሁለት አይነት ዌቭ ፌዞች አሉ፣ in phase እና out of phase. in phase ስንል when they are at an angle of 0 degree to each other አንዱ ከአንዱ ዌቭ ጋር 0 ዲግሪ ላይ ሚት ሲያደርግ ወይም ተመሳሳይ ፖይንታቸው እርስ በርስ ኮላይድ ሲገናኙ ሚክስ አፕ ሲያደርጉ አዳፕ አድርጎ ትልቅ ዌቭ የሚፈጥሩ ከሆነ ኢን ፌዝ አይነት ኮምቢኔሽን እንለዋለን። አውት ኦፍ ፌዝ ስንል ደግሞ 180 ዲግሪ አንድ ተቃራኒ የሆኑ ፖይንቶች ሚት አፕ ሲያደርጉ ተቃራኒ የሆኑ ፖይንቶች አንድ ላይ ሚት ሲያደርጉ አውት ኦፍ ፌዝ ይሆናል። በዚህ ጊዜ ደግሞ ላይክ ተጣፍቶ ትንሽ ዌቭ ወይም ዜሮ ዌቭ የሚፈጥሩ አይነት ዜሮ አምፕሊቲዩድ የሚፈጥሩ አይነት ዌቭ ከሆነ አውት ኦፍ ፌዝ እንለዋለን። ስለዚህ ኢን ፌዝ ምንለው ተመሳሳይ ፖይንታቸው ሚት አፕ ሲያደርጉ ለምሳሌ ኮንስትራክቲቭ ኢንተርፌረንስ የሚፈጠረው ለምሳሌ አንድ ዌቭ አለኝ እዚህ ጋር ይሄ ዌቭ ከሌላ ዌቭ ጋር ከተመሳሳይ ዌቭ ጋር ሚት ሲያደርግ ክረስቱ ከክረስቱ ጋር ትሮፉ ከትሮፍ ጋር ሚት አደረገ ብላችሁ አስቡ። ክረስት ከክረስት ትሮፍ ከትሮፍ ጋር ሚት ሲያደርግ they will adapt together አዳፕት ያደርጉና they will form another large wave ይፈጥራሉ። ስለዚህ የሁለቱ አምፕሊቲዩድ ይደምራል። አምፕሊቲዩድ ከዚህ እስከዚህ ያለው ተደምሮ ትልቅ አምፕሊቲዩድ ያለው ዌቭ ይፈጥሩናል። እንደዚህ አይነት ከሆነ ኮንስትራክት መገንባት ነው። መገንባት which means like ትልቅ የሆነ ቢልድ አፕ አድርጎ ትልቅ ዌቭ የሚፈጥር ከሆነ ኮንስትራክቲቭ ኢንተርፌረንስ ይባላል። ዲስትራክቲቭ ኢንተርፌረንስ የምንለው ደግሞ when they are out of phase ምን አይነት ሲሆኑ ነው? out of phase ሲሆን ነው ማለት ነው። out of phase ሁለት ዌቮች out of phase ከሆኑ they will distract each other አንዱ አንዱን ካንስል አውት ያደርገዋል። ይሄ የሚፈጠረው መቼ ነው? ለምሳሌ አንድ እንደዚህ አይነት ዌቭ አለኝ። ይሄ ዌቭ ከሌላ ዌቭ ጋር ሚት አደረገ እንደዚህ። ስለዚህ የዚህ ክረስት ከትሮፍ ጋር ትሮፉ ከክረስት ጋር ሚት ሲያደርግ ዲስትራክቲቭ ኢንተርፌረንስ ይፈጠራል። ኤግዛክትሊ 180 ዲግሪ ላይ ከተገናኙ ይጣፉና ምንም አይነት አምፕሊቲዩድ አይኖረንም። ወይ እንደዚህ አይነት አምፕሊቲዩድ ዜሮ አምፕሊቲዩድ ወይም ትንሽ አምፕሊቲዩድ ትንሽ የሆነ ዌቭ ሊፈጠር ይችላል ማለት ነው። አምፕሊቲዩዱ በጣም ትንሽ የሆነ ዌቭ ይፈጠራል። አስተውሉ። እንደዚህ አይነት የሆነ
ትንሽ አምፕሊቲዩድ ያለው እንደዚህ አይነት ዌቭ ሊፈጠር ይችላል። ስለዚህ አምፕሊቲዩድ በጣም ትንሽ ትሆናለች ማለት ነው። አስተውሉ። ወይም ዜሮ አምፕሊቲዩድ ይሆናል። እንደዚህ አይነት ኢንተርፌረንስ ዲስትራክቲቭ ኢንተርፌረንስ ይባላል። ኤግዛክትሊ 180 ዲግሪ ላይ ሲገናኙ ኮምፕሊት ዲስትራክቲቭ ኢንተርፌረንስ ይፈጠራል። ዜሮ አምፕሊቲዩድ እናገኛለን ማለት ነው። አስተውሉ። ዜሮ አምፕሊቲዩድ እናያለን። ሶ ኢንተርፌረንስ ይሄን ይመስላል። ስለዚህ ኢንተርፌረንስ ማለት ሚክሲንግ አፕ ኦፍ ዌቭ ነው። ሁለት ዌቮች ተመሳሳይ ዌቮች ሚክስ አፕ ሲያደርጉ ምን ይፈጠራል? ኢንተርፌረንስ የምንለው ፕሮፐርቲ ይፈጠራል ማለት ነው። አስተውሉ እንዳትረሱት። ሶ ሁለት አይነት ኢንተርፌረንስ አየን፣ ኮንስትራክቲቭ እና ዲስትራክቲቭ። ኮንስትራክቲቭ የምንለው ምን አይነት ነው? ወይም they add up to give us large amplitude ተደምረው ትልቅ አምፕሊቲዩድ የሚፈጥሩ ከሆነ ኮንስትራክቲቭ ነው። ተደምረው ትንሽ አምፕሊቲዩድ ወይም ዜሮ አምፕሊቲዩድ የሚፈጥሩ ከሆነ ዲስትራክቲቭ ኢንተርፌረንስ ይፈጠራል። ሶ ኮንስትራክቲቭ የሚፈጥረው ክረስት ከክረስት ትሮፍ ከትሮፍ ሚት ሲያደርግ ሲሆን ዲስትራክቲቭ ደግሞ ክረስት ከትሮፍ ትሮፍ ከክረስት ሚት ሲያደርግ ነው ማለት ነው። ሶ ይሄን ይመስላል። አራቱን ፕሮፐርቲዎች ጨርሰናል። ሪፍሌክሽን፣ ሪፍራክሽን፣ ኢንተርፌረንስ፣ ዲፍራክሽን አይተናል። ሶ ሪፍሌክሽን ስንል turning back of wave ሲሆን ሪፍራክሽን ስንል ደግሞ ቤንዲንግ ኦፍ ዌቭ ነው። ዲፍራክሽን ስትሉ ደግሞ ምንድነው አለን? it is like spreading out of wave through a gap or an obstacle ነው። ሌላኛው ደግሞ ኢንተርፌረንስ ነው። ኢንተርፌረንስ ደግሞ the mixing up of wave ነው። ለምሳሌ ስፒከር ሲሰራ ሁለት ስፒከር ይጠቀማሉ። ዩዥዋሊ አሁን የላፕቶፕ የዴስክቶፕ ስፒከሮችን ስታያቸው ሁለት ስፒከር አላቸው። ጂፓዝ ላይ ስታዩ ከአንድ በላይ ስፒከሮች አሏቸው። በጣም ይጮሃል ስትከፍቱት። ለምን? የተለያዩ ስፒከሮች አሉ። ከእያንዳንዱ የሚወጣው ሳውንድ አንድ ላይ አዳፕ አድርጎ ትልቅ አምፕሊቲዩድ ይፈጥራል ማለት ነው። ያ ምን ይባላል? ኢንተርፌረንስ ፌኖሜና ማየት እንችላለን። ዲስትራክቲቭ ኢንተርፌረንስ ደግሞ ምን ላይ ማየት እንችላለን? ላይክ ይሄ ሚውት የሚያደርግ ኤርፎን፣ አንዳንድ ኤርፎኖች አሉ ላይክ እንደ ሄድሴት ጆሮአችን ላይ የምናደርጋቸው ውጭ ያለውን ሳውንድ ከሱ ሳውንድ ጋር ተመሳሳይ ግን ኦፖዚት የሆነ ዲስትራክት የሚያደርግ ሳውንድ ይለቅና ሚውት የሚያደርግ አይነት ኤርፎን አለ። ይሄ ኤርሴት የሚሰራው በምንድነው? ምንም አይነት ሳውንድ አንሰማም። ደን አፍተር የውጭ ያለውን ሳውንድ ያጠፋልንና ምንም አይነት ሳውንድ አንሰማም። ይሄ ዲስትራክቲቭ ኢንተርፌረንስ ብለን እንለዋለን። ይሄን ይመስላል። በቀጣይ ስለ ሳውንድ የምናወራ ይሆናል። እስከ ቀጣይ ቪዲዮ መልካም ጊዜ፣ መልካም ቆይታ ይሆንላችሁ።